የሳምንቱ የአርብ ቀን ዲስኩራችን ሰማዕታትና የሀገር መጽዋዕትነት ታላቅ ደረጃ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ولا تقولوا لمن يقتل في سبيل الله اموات بل احياء ولكن لا تشعرون لعلوا لعلامات جتا لله كبا ترجمهم فالله من غير الايمانوتو يميغادلوتن سوتش موتاناچو اتبلو باونتو هياوناچو غن اتاوقو مالتنو ብቸኛ ከሆነው ለሱም አጋር ከሌለው ከታላቁ አላህ በስተቀር በእውነት የሚያመልኩት ፈጣሪ እንደሌለ መሰክራለሁ። እንዲሁም ነብያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸው እስከለተ ቂያማም ድረስ በመልካም ምግባር በተከተሏቸው ምእመናን እዝነትህን ሰላምህንና በረከትህን አውርድ። ከዚህም በመቀጠል የግብጽ ህዝብ በዚህ ሳምንት በታሪኩ ዘላለማዊ ከሆኑ ክብረ በዓላት እጅግ የተከበረውንና የተላቀውን ታላቁን እንዲሁም አላህ አዘ ወጀለ ለሀገሪቱ ድልም በመቸር ምድርና ክብርም በአንድ ላይ በማስመለስ ሞገስ የለገሰበትን ቀበማ አክበር ላይ ይገኛል። እሱም እንደ አውሮፓን አቆጣጠር በኦክቶበር 6 1973 ሮመዳን 10 1393 ሂጅሪያ የተከናወነው የታላቁ የድል በዓል ነው። ይህ ቀን ወይም ይህ ድንቅ ክብረ በዓል አይበገሬው የግብጽ ጦር የጀግንነትና የመስዋዕትነት ታላቅ ትርጉም እንዱም ባላ አምነቱ አላህ አዘ ወጀለ በሚሰጠው ድል አላማውንና ግቡን እውን ለማድረግ በራሱ በመተማመኑና ሀገሩን ነጻ ለማውጣት በነበረው ጽኑ ፍላጎት ያስመዘገበው የማይረሳ ተጋድሎ ክብረ በዓል ነው። አላማ በጣም ከፍተኛ ዋጋ ያለው የታሰበውም ግብ የተከበረ ሲሆንና መዳረሻውም ለወገን ጠቃሚ ሲሆን መጽዋዕትነቱም በዚሁ ልክ እጅጉን ከፍተኛ ይሆናል። ባላ መንገድ ሰማዕታትን አስቦ ራሱን በመሰዋት ወይም መስዋዕት ከማድረግ የበለጠ መስዋዕትነት የለም። ባላ መንገድ ሰማዕታትን አስቦ ራስን መስዋዕት ከማድረግ የበለጠ መስዋዕትነት የለም። አንድ ሰው ሃይማኖቱን እንዲሁም ዱንና ክብሩን ለመከላከል ራሱን አሳልፎ በሚሰጥበት ወቅት ታላቅ የሆነን የሰማዕታት ደረጃ ያገኛል። ሰማዕትነት ደረጃ አላህ አዘ ወጀለ ከነብያት ከጻድቃን እንዲሁም ነሱም ቀጥሎ ለአንድ ሰው የሚሰጠው ችሮታ ነው። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። አላህንና መላእክተኛውን የሚታዘዝ ሰው ከነዚያ አላህ በርሱ ላይ በነርሱ ላይ ከለገሳቸው ከነብያት ከጻድቃን ከሰማዕታትም ከመልካሞችም ጋር ይሆናል። እነዚያም ጓደኝነት አማረ ማለት ነው። አላህ ሱብሃነ ወተዓላ አንድ ሰው ሰማዕት እንዲሆን ሲመርጠው ስለሱ የወደደለት መሆኑን ያመለክታል ሲሉ ሊቃውንት ይገልጻሉ። ይህንንም የሰማዕትነት ደረጃ እጅግ ከፍተኛ መሆኑን ታላቁ አላህ እንደዚህ በሚጥለው አንቀጽ ወይም ትርጉማ የሚከተለው በሆነችው አንቀጽ ወይንም አረፍተ ነገር ገልጾታል። እናንተም ሰማዕታትን እንዲይዝ ማለት ነው። አንድ ሰው የፈጣሪውን ውደታ ለማግኘት ሀገሩን ለመከላከል ራሱን አሳልፎ ሰጥ ከዚህች ዓለም ይልቅ መጪውን ዓለም መርጦና ስሜትና ፍላጎትን አሸንፎ ነው። በመሆኑም ይህን የተባረከ ታላቅ ደረጃ በማግኘት ገበያው ምትሳካ በመሆኑ እንኳን ደስ ያለህ ሊባል ይገባል። ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነችው አንቀጽ ገልጾታል። አላህ ከመምናት እና ነፍሶቻቸውንና ገንዘቦቻቸውን ገነት ለነሱ ብቻ ያላቸው በመሆን ገዛቸው። ባላ መንገድ ላይ ይጋደላሉ። በተውራት በእንጅልና በቁርአን የተነገረውን ተስፋ በእርሱ ላይ ያረጋገጠ ይህም እንዳው ጀነት የሆነ ገበያ እንደ ትርፋማ ገበያ ነው። የሐርሳ ኢብኑ ሱራቃ እናት ሙራቢያ ቢንት አልበራ ካላታት አንድ ቀን
ወደ ነብያችን አለይሂ ሰላቱ ወሰላም ይደችና እንዲህ ማለቷን ተወርቷል። ያአላህ ነብዬ ወይ ስለ ሐሪሳ ሊነግሩኝ ይችላሉንም? ልጅ ሐሪሳ በበድር ጦርነት ሰባቂው ባልታወቀ ጦር ተወግቶ ነበር የተገደለው። መከተልም እንደ አለች ጀነት እንደሆነ ታገሳለሁ፣ እንደዚያ ካልሆነ ግን አምርሬ አለቅስለታለሁ። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም እንዲህ አሉ፣ የሐሪሳ እናት ሆይ በጀነት ውስጥ እኮ ያሉት ጀነቶች በርካታዎች ናቸው። ያንቺ ልጅ የደረሰው ደግሞ የላይኛው ፍርደውስ የተሰኘው ከታላቅ የዓለም ወይንም ተድላ እጅግ በጣም ውውና ታላቁ ነው አሉ። እውነተኛ ሰማዕት የሚባለው የአላህን ቃል ከፍ ለማድረግና የአገሩን ሰንደቅ ዓላማ ከፍ አድርጎ ለማውለብለብ እንዲሁም አገሩን ለመከላከል ለአላህ ታማኝ በመሆን ራሱን የሰዋ ሰው ነው። ቅርሳቸው አላህ ይውደድና አቡ ሙሳ የሚከተለውን አውርተዋል። ከዕለታት አንድ ቀን አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና እንዲህ አለ፣ አንድ ሰው ምርኮን ለማግኘት ይዋጋል፣ ሌላው ደግሞ ሰዎች እንዳስታውሱት ይዋጋል፣ ሌላውም እንደዚሁ ደረጃ ከፍ ያለ መሆኑን ሰዎች እንዳያውቁለት ይዋጋል። ታዲያ በአላህ መንገድ የሚዋጋ የሚባለው ማን ነው? በዚያን ጊዜ ነቢያችን አለይሂ ሰላቱ ወሰላም አንድ ሰው የአላህን ቃል ከፍ ለማድረግ አስቦ እየተዋጋ ከሆነ በአላህ መንገድ ተዋግቷል። እንዲሁም እውነተኛ ሰማዕት የሚባለው በማንኛውም መልኩ ውርደትን አሻፈረኝ በማለትና እቃውን ወይንም ንብረቱን ለመከላከል የተዋደቀ ሰው ነው። ቅርሳቸው አላህ ይውደድና አቡ ሁረይራ እንዲህ ብለዋል፣ አንድ ሰው ወደ ነቢያችን አለይሂ ሰላቱ ወሰላም መጣና የአላህ መልእክተኛ ሆይ አንድ ሰው ገንዘቤን ሊቀማኝ ቢመጣስ አላቸው። እሳቸውም ገንዘብህን አትስጠው አሉት። እሱም ቢዋጋኝስ ምን ይላሉ አለ። እሳቸውም ተዋጋው አሉት። እሱም የገደልኩት እንደሆነስ አለ። እሳቸውም ቅርታ፣ እሱም የገደለኝ እንደሆነስ አለ። እሳቸውም አንተ ሰማዕት ነህ አሉት። እኔስ የገደልኩት እንደሆነ አለ። እሳቸውም እሱ በገሃነም ነው አሉ። አሁንም እውነተኛ ሰማዕት ያ ምድሩን ክብሩንና ሀገሩን ለመከላከል የተዋደቀ ሰው ነው። አንድ ሙስሊም ሀገሩንና ክብሩን ለመከላከል ራሱን ሃይማኖቱንና ገንዘቡን እንደ መከላከል መቁጠር ይጠበቅበታል። ምክንያቱም ሃይማኖት የሚመለክበት ሀገር ያስፈልገዋልና ነው። ከእርሳቸው አላህ ይውደድና ሰዒድ ኢብን ዘይድ እንዲህ ማለታቸው ተወርቷል። ከዕለታት አንድ ቀን የአላህ መላእክተኛ እንዲህ አሉ፣ ስለ ገንዘብ ሲከላከል የተጎዳ እርሱ ሰማዕት ነው። የሰቡንም ሲከላከል የተጎዳ እሱ ሰማዕት ነው። ሃይማኖቱንም ሲከላከል የተጎዳ እሱ ሰማዕት ነው። በመሆኑም የሰማዕት ስም ምንጊዜም የአላህን ቃል ከፍ ለማድረግና ምድርን ለመጠበቅ በአላህ መንገድ ራሱን ከሰዋ ሰው ስም ጋር ተቆራኝቶ እናገኘዋለን። የአገር ፍቅር ከእምነት መዋቅሮች አንዱ በመሆኑ ዘላለማዊ የሆነው የሲናይ የተሻጋሪ ሰማዕታት ንጹህ በሆኑ በንጹህ ደማቸው ምድር የግብፅ ምድር የተከበረ አንፈሳቸውም ወደ ፈጣሪ ያረገ በመሆኑ እንኳን ደስ ያላችሁ እንላለን። አላህም ከሰማዕታት እንዲያደርገን እንለምናለን። በአላህ መንገድ ሰማዕት መሆን ታላቅ ወይም ታላላቅ ጥቅሞች አሉት። ከእነሱም መካከል በመጀመሪያ የሚጠቀሰው ከአላህ ዘንድ ሕያው ሆነው የሚመገቡ መሆናቸው ነው። ይህንንም ጉዳይ አላህ ስብሓነ ወተዓላ ትርጉማቸው የሚቀጠሉት በሆኑት አንቀጾች አረጋግጦታል። እነዚያን በአላህ መንገድ የተገደሉትን ሙታን አድርጋችሁ አትገምቷቸው። በእርግጥም እነርሱ ጌታቸው ዘንድ ሕያው ናቸው፣ ይመገባሉ። አላህ ከችሮታው በሰጣቸው ነገር ተደሳቾች ሲሆኑ ይመገባሉ። በእነዚያም ከኋላቸው ገና በእነርሱ ባልተከተሉት በእነርሱ ላይ ፍርሃት ባለመኖሩ እነርሱም የማያዝኑ በመሆናቸው ይደሰታሉ። ከአላህ በሆነ ጸጋ ልግስና አላህም የምእመናንን ምንዳ የማያጠፋ በመሆኑ አሁንም ይደሰታሉ። አዎ ሕያው ናቸው፣ ሙታን አይደሉም። እነሱም ከአላህ ዘንድ ተመጋቢዎች ናቸው። አላህም በሰጣቸው ሲሳይ ይደሰታሉ። ዓይን ያላየው ጆሮም ያልሰማው በአንድ ሰው ልብ መጥቶ በማያውቅ ነገር በተሞላው ዘውታሪ በሆነው
ታላቁ አላህ ጀነት ውስጥም ሲደሰቱ ወደ እነሱ የሚመጡ ወንድሞቻቸው የማያዝኑና የማይጨነቁ ስለመሆናቸውም ስርዓት እየሰጡ ይኖራሉ። ከርሳቸው አላህ ይወደድና ጃቢር ኢብኑ አብዱላህ የሚከተለውን አውርተዋል። አንድ ቀን ያላህ መልእክተኛ መንገድ ላይ አገኙኝ። እንዲህም አሉኝ፣ ጃቢር ሆይ ምነው ልቤ ተሰበረ ይመስላል? እኔም ያላህ መልእክተኛ ሆይ አባቴ ልጆችና እዳም ጥሎብኝ የሰማዕት ስለሆነ ነው አልኩኝ። እሳቸውም አላህ አዘ ወጀል አባትህን በምን እንደተቀበለው አላበስርህም ወይ አሉ። ጃቢርም ይሁን ያላህ መልእክተኛ ሆይ አሉ። እሳቸውም አላህ ሱብሓነሁ ወተዓላ አንድንም ፍጡር ከመጋረጃ ጀርባ ቢሆን እንጂ አናግሮ አያውቅም፣ ነገር ግን አባትህን አስነስቶ ከመካከላቸው መጋረጃ ወይም መልእክተኛ ሳይኖር አናገረው። እንዲህም አለው፣ ባሪያዬ ሆይ የምትመኘውን ነገር ሁሉ ጠይቀኝ እሰጥሃለሁ። እሱም ጌታዬ ሆይ ሕያው አድርገኝና እንደገና በአንተ መንገድ ልገደል አለ። ጌታውም አዘ ወጀለ እኔ ከዚህ በፊት እነሱ እንደገና ወደ እሱ አይመለሱም የሚል ፍርድ አሳልፌያለሁ አለና ከዚያም እንዲህ የምትለዋ አንቀጽ ወይም ትርጉሟ የሚከተለው የሆነችው አንቀጽ ወረደች። እነዚያ በአላህ መንገድ የተገደሉት ሙታን ናቸው ብለህ አታስብ። የሰማዕትነት ታላቅ ቦታ የሚያመለክቱ ስድስት ባሪያት መኖራቸውን ከእርሳቸው አላህ ይውደድና አልምቅዳም ኢብን ማዕድ የክሪብ እንዲህ ሲሉ አውርተዋል። የአላህ መልእክተኛ እንዲህ ብለዋል፣ ለሰማዕት አላህ ዘንድ ስድስት ገጸ ባህሪያት አሉት። እነሱም በመጀመሪያ ዙር ምሕረት ይደረግለታል፣ በጀነት ያለውንም መቀመጫውን ያያል፣ ከገሃነም ቅጣት ይጠበቃል፣ ከታላቁ ድንጋጤም ይድናል። አንዷ ፈረጥ የከበረች ድንጋይ ከዓለማችን በውስጧም ካሉም ሁሉ የበለጠች በሆነ የክብር ዘውድ በራሱ ላይ ይደፋል። ከወረ ላይን የሆኑ 72 ሚስቶችን ያገባል። 70 የሚሆኑንም ዘመዶቹን ይታደጋል። ለሰማዕት ከሚቸሩ ነገሮች ወይንም ክብሮች ሌላው ደግሞ መላእክቶች በክንፋቸው ጥላ የሚያደርጉለት መሆኑ ነው። ከርሳቸው አላህ ይውደድና ጃብር ኢብኑ አብዱላህ የሚከተለውን አውርተዋል። በውድ ጦርነት አባቴ ሰማዕት ሆነው ከወደቁና አካላታቸውን ከቆረጣቸው በኋላ ወደ ነቢያችን አመጡ። ፊቱንም ለማየት በቃጣ ወገኖች የከለከሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት ስትጮህ ሰሙ። ያን ጊዜ ለምን ታለቅሻለሽ? አታልቅሽ፣ መላእክቶች እኮ አሁንም በክንፋቸው ጥላ እንዳደረጉለት ነው አሉ። በአላህ መንገድ የተዋደቀ ሰማዕት ሌላው ክብር ደግሞ ያለ ቅጣትና ያለ ሂሳብ በመጀመሪያ እኮ ወደ ጀነት የሚገባው ቡድን አካል መሆኑ ነው። ከርሳቸው አላህ ይውደድና አብዱላህ ኢብኑ አምር ኢብኑ ላስ የሚከተለውን አውርተዋል። ያላህ መልእክተኛ እንዲህ ሲሉ ሰምቻለሁ፣ አላህ ሱብሓነሁ ወተዓላ በትንሣኤ ቀን ገነትን ይጠራታል። በውበቷም አሸብርቃ ትመጣለች። አላህም እነዚያ በአላህ መንገድ የተዋጉት በመንገዴ የተገደሉት በመንገዴም የተጎዱትና በመንገዴ የታገሉት ባሮች የት አሉ ይላል። ከዚያም ገነት ግቡ ይላቸዋል። እነሱም ያለ ሂሳብና ያለ ቅጣት ገነት ይገባሉ። መላእክትም ይመጡና ጌታችን ሆይ እኛ ሌት ተቀን ስናጠራህና ስናሞግስህ ኖርን፣ እነዚያ ከእኛ ያስቀደምካቸው እነማን ናቸው ሲሉ ይጠይቃሉ። የበረከት ባለቤት የሆነው ጌታቸውም እነዚያ በእኔ መንገድ የተጋደሉና የተጎዱ ባሮች ናቸው ይላል። መላእክትም ስለታገሳችሁ ሰላም ለእናንተ ይሁን፣ ምን ያማረ የመጨረሻ አገር ነው በማለት በየአቅጣጫው ወደ እነሱ ይገባሉ። በእነዚህም ሁሉ ነገሮች ምክንያት ሰማዕት ብቻ ነው ወደዚች ዓለም መመለስና እንደገና በአላህ መንገድ መገደልን የሚመኘው። ከርሳቸው አላህ ይውደድና አነስ ኢብን ማሊክ የሚከተለውን አውርተዋል። የአላህ መልእክተኛ እንዲህ ብለዋል፣ በምድር ላይ ያለው ሁሉ ቢሰጠውም ገነት ከገባ በኋላ ወደዚህች ዓለም ለመመለስ የሚፈልግ አንድም ሰው የለም ከሰማዕት በስተቀር። እሱ ከሚያየው ታላቅ ክብር አንጻር
ወደዚህ ቻለም ተመልሶ 10 ጊዜ በአላህ መንገድ መገደልን ይመኛል። ይህንን ቃል እንተናገርኩኝ ለኔና ለናንተም ከአላህ ዘንድ ምሕረትን ፈልጋለሁ። እለምናለሁ ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ዝነትና ሰላምም ነብያት መደምደሚያ በመውል በሰይዳችን መሐመድ አለይሂ ሰላቱ ሰላም በቤተሰቦቻቸውም በመላ ባልደረቦቻቸውም ይውረድ። ሙስሊም ወንድሞቼ ሆይ በዚህ ዓለም ስንኖር ታላቅና የተከበረን ዓላማ ለማሳካት በዚሁ መጠን ታላቅ መስዋዕትነት ይጠይቀናል። ይህም ማለትም የግብ ታላቅነትና የዓላማ ክብርነት ታላቅ መስዋዕትነትን ይጠይቃል ማለት ነው። ይህም የደረጃውን ታላቅነት ያሳያል። ይህም በአላህና በአገር ክብር የተዋደቁ ሰዎች ባህሪ ነው። ስለ ክብሩ አገራችን ስለ ቅኑ ሃይማኖታችን ያለብን ግዴታ ጸጥታውን ለማስከበር የሚቃጣ ተንኮሉን ለመከላከልና የተደቀኑበትንም አደጋዎች ለመቋቋም በጋራና በመተባበር መስራት ነው። ሀገራችን ለመዳፈር የሚያስብ ማንኛውንም ወገን ለመከላከል ነክተን የመጠበቅ ኃላፊነትም ያለብን መሆኑን ማረጋገጥ ይኖርብናል። በአላህ መንገድ በመጠበቅና በመተሳሰር የሚሰሩና ለአላህ የገቡትንም ቃል በማክበር በጠንካራ እምነትና በተረጋጋ እርግጠኝነት ወደ ሀገራችን ግብጽ ወይም ሀገራችን ግብጽ ወደ ክብርና እንዲሁም ግንባታና ልማት ያሸጋገረው የሀገሪቱ መከላከያችን በዚህ መዳረሻው ታላቅ ድል በሆነው የጦርነት ውጤት ድል በዓላችሁ እንኳን ደስ ያላችሁ እንላለን። በድጋሚ በአሁኑ ወቅት እኛ ልንጫወተው የሚገባ ሚና ወደ ልማት ስራና ምርት መስክ መሸጋገር ወይም ለመሸጋገር በትጋት መስራት ይሆናል። ይሁን አይበገሬ የተባለውን ባርሊቭ የተባለ ይታወቅ የነበረውን የእስራኤልን የመከላከያ ምሽግ የሰባበረው በዚህ የተከበረ ቀን የጠላትን ነበልባል ያለመፍራት ወደ ሲናይ የተሻገረው የግብጽ ጀግኖችና ልጆቻቸው እንዲሁም የልጅ ልጆቻቸው ማንኛውም መከራ በመሰባበር አገርን ወደ ማስከበር አንድነቱን እውን ለማድረግና ልማትን ለማረጋገጥ አሁንም ሙሉ ብቃት ያለው መሆኑን ለዓለም ሕዝብ ለማስተዋወቅ ነው። ጌታችን ሆይ አገራችንና ሕዝባችንን ጠብቅልን። ሰላምና የደህንነትንም ጸጋ ዘላቂ አድርግልን። አሚን።